በማናቾ ህብረተሰብ ውስጥ በተለያየ ደረጃም ቢሆን ወንጀል መፈጸሙ አይቀሪ ነው። እንዲህ በሚሆንበት ጊዜ አጥፊዎችን በተመጣጣኝ ቅጣት ለማስተማርና ህብረተሰቡም ሊከተል የሚችለውን ቅጣት እንዲማር በማድረግ ከተመሳሳይ ወንጀል እንዲቆጠብ ጥረት ይደረጋል። በዚህ የቅጣት ሂደት ውስጥም ታራሚዎች ከጥፋታቸው እንዲማሩና ታንጸው አምራች ዜጋ እንዲሆኑ ከህብረተሰቡ ተነጥለው የሚቆዩበት ማድረሚያ ቤት ይቋቋማል። መደበኛ ማረሚያ ቤት በሀገራችን ለመጀመሪያ ጊዜ ተመሰረተው በ1916 ዓመተ ምህረት ኢትዮጵያ የሊግ ኦፍ ኔሽን አባል ለመሆን ስታመለክት ወንጀለኞች የሚታሰሩበት እስር ቤት እንኳን የሌላት ስለሆነ የማህበሩ አባል መሆን እንደማትችል ተቃውሞ ከገጠማት በኋላ ነው። በቀዳማዊ ኃይለ ሥላሴ ዘመነ መንግስት ወይን ቤት እየተባለ ይጠራ የነበረው ይተቋም በ1936 ዓመተ ምህረት በአዋጅ ቁጥር 45 ዝባር 1936 ህጋዊ መሰረት ኖሮት ተጠሪነቱ ለአገር ግዛት ሚኒስቴር ሆኖ ስልጣንና ተግባሩ ተለይቶና የእስረኞች መብትና ግዴታ ታውቆ እንደገና ተደራጀ። ደርግ በ1966 ዓመተ ምህረት ስልጣን ከያዘ በኋላ የወይን ቤቱን የሰው ኃይል በወታደራዊና በፖሊስ አሰልጣጥን አስራርና ስርዓት በማጠናከር ጥፋተኛ የሚላቸውን ሰዎች የሚያስርበት እስር ቤት ሆኖ ቆይቷል። በ1983 ዓመተ ምህረት የደርግ ስርዓት በመለወጡና በሀገራችን አዲስ ህገ መንግስት ወጥቶ ተግባራዊ በመደረጉ በህገ መንግስቱ መሰረት ፌደራላዊ አደረጃጀት ስርዓት በመከተል ማረሚያ ቤቶች በክልልና በፌደራል ደረጃ እንዲዋቀሩ ተደርጓል። ወይን ቤት የሚለው ሲያሜም ተሻሽሎ ማረሚያ ቤት በሚል ሲያሜ እንዲጠራም ተደርጓል። ወይን ቤት የሚለው ሲያሜም ተሻሽሎ ማረሚያ ቤት በሚል ሲያሜ እንዲጠራም ታውጇል። በዚህ መሰረት ከዛሬ 60 ዓመት በፊት እንደተመሰረተ በሚነገርለት ያሬ ክልል ማረሚያ ቤት ኮሚሽን ባለፉት አመታት በፍርድ ቤት የቅጣት ውሳኔና ትዕዛዝ መሰረት የሚላኩለትን ታራሚዎች በመቀበልና የታድሶ ልማት አገልግሎት በመስጠት ታራሚዎችን አምራች ዜጋ ለማድረግ ሲሰራ ቆይቷል። ይህ ተቋሙ ከታራሚዎች ማነጽና ማረም ጋር ተያይዞ ያከናወነ ያለው ይህ ተግባርም ባሬ ክልል ምክር ቤት ቋሚ ኮሚቴ አባላት ከሰሞኑን ተገምግሟል። ቋሚ ኮሚቴው በመስክ ግምገማው በማረሚያ ቤቱ ሊስተካከሉ አለም ትኩረት ሊደረግባቸው የሚገቡ ጉዳዮችን አንስቷል። በተለይም ከታራሚዎች አያያዝና አስተዳደር ጋር ተያይዞ የሚስተዋሉ ችግሮች ከታራሚዎች መብት እና ሰብአዊነት አንጻር ዘመኑን የሚመጥኑ ባለመሆናቸው በቀጣይ ሊስተካከሉ እንደሚገባ አቅጣጫ አስቀምጧል። አንድ ሴክተር ጽዳትን በተመለከተ ያንን የሚመለከት ሴክተር ዛሬ መቼ መፍታት አለበት፣ በስንት ጊዜ መፍታት አለበት፣ አሁኑ ወቅት እንዲሰጥ በቃ እዚህ መተን አይተናል። ዘገባ ለማድረግ አይደለም፣ ኦልሬዲ አይተን ያየነውን ነገር ከስሩ ከመሰረቱ ለመፍታት ነው የመጣ ነው። ኢንሻአላህ አላህ ይረዳናል ብዬ ገምታለሁ። ውሃንም በተመለከተ እንደዛ ውሃ ቢሮ እኛ ጋር አለ፣ ሴቶችና ህጻናት ኃላፊም አሉ፣ ጤና ቢሮ ምክትል ኃላፊም እኛ ጋር አሉ። ደግሜ አሁንም ለማመስገን ፈልጋለሁ። ፍርድ ቤት ኃላፊም እንዲሁ የሰጡትንም አስተያየትም ሀሳብም ጥሩ ነው እና በዚህ ልክ ሁሉንም መፍትሄ እንዲሰጡት ነው ተነጋግረን የመጣ ነው ማለት ነው። እኛ እዚህ ዛሬ መጥተን አይተነዋል፣ እንዲህ ጎብኝተናል፣ እንደዚህ አይነት ችግር አለ፣ የሚፈታ ለወደፊት ይታሰባል የሚለውን ዘገባ ለማድረግ አይደለም ለማለት ፈልጌ ነው። አብዛኛው ቢያንስ 50 የሚሆኑት ከባጀት ጋር ተያይዞ ከአንዳንድ ችግሮች ጋር ተያይዞ እኛ ብቻችንም ሳይሆን ከመመለከተው አካል ጋር ሆነ ምንፈታው ነገር ይሆናል ኢንሻአላህ። አሁን እቺ 40 ምናምን ብር አሁን ካን ለራፍ ለቁርስ ለምሳት በቃ አይታሰብም። እቺ ያለችው ያን ራሱ እንዴት እንዳባባቁት በጣም ነው እኔ ጥያቄ የሆነብኝ ማለት ነው። እዚህ እንደዚህ አይነት ነገሮችን ማየት ትንሽ ይከብዳል። በዋናነት ዲሞክራሲን ከመፈል ጋራ ዲሞክራሲን ከማጎልበት ጋራ ይዘን እየሄድን ካለነው አንጻር የሰብአዊ መብት ጉዳይ አንዱ ነው ማለት ነው። በማረሚያ ቤት ውስጥ የሰብአዊ መብት አያያዝን ስናየው በጣም ትኩረት የሚያስፈልገው መሆኑን ነው እኔ በሚታይ የተረዳሁት። እንግዲህ እንዳየነው የሴቶችና የወንዶች ማረሚያ ክፍሎች የወንዶቹ በጣም ወሪ በጣም በጣም ማየት የሚፈልግ እኔ የኦሮሚያ ምን የሀረሪ ያን ያህል እንትን የጠበቀ ነው ማለት የምንችለው አይደለም። ትንሽ የተሻለ ነገር የሀረሪ ላይ ብናል
ያችሁት ቤታቸው ላይ ችግሮች ሊኖሩ ይችላሉ። ነገር ግን ለዚህ ታራሚ እንዳለ አጽጂ ቤት የሚያጸዳ አዘጋጅተን ማጥራት አንችልም። ስታንዳርዱም ህጉም የሚለው ታራሚው ራሱ በ15 ቀን በቂ ውሃ አግኝቶ ቤቱንም መኝታ ቦታውንም ጥበትም ቢኖር የጸዳ ከትኳን ከምናምን የጸዳ መሆን አለበት። ያልሰራናቸው ስራዎች ናቸው መስራት አለብን ፈጥነን በራሳችን መስራቸው ምንም የማይፈልገው። ሁለተኛ ታራሚው ቀደም ያልናቸውንም የምግቡ ጀምናም ሁሉንም እንዲፈታ እዚህ ሆኖ ገቢ ማግኘት አለበት። ኢኮኖሚ ፕሮዳክሽንስ መጓት አለበት። በማህበር መደራጀት አለበት። ጥገኛ ሆነ የለበትም። በሞያ በእርሻ በሆን መደራጀት አለበት። ኢርስፔክቲቭ ኦፍ ኦሮሚያ ነው ሀረሪ ነው ሳንል ማለት ነው። ያንን ያልሰራናቸው ስራዎች ናቸው። ቀደም ያነሳችሁት ዲቴል ነገሮች አሉ። እነዛ ሁሉ ያልሰራናቸውና ቀጣይ ላይ እንድንሰራቸው ግን እቅድ ይዘን ማንሰራቸው ስራዎች አሉ። እነዛን ወነድ ለመናገር መስራት አለብን የሚል ሐሳብ አለኝ። ኮሚሽኖቹም እነ ኮማንደር ከማለም ይሄን ነገር በደንብ ይዘን መሄድ አለብን። አንዳንድ ቦታ ላይ እንዳያችሁት ገቢ የሚያገኙአሉ። ግን ሁሉንም እኩል ያሳተፍናቸው አይደለም። ሁሉም እኩል ቢሳተፉና አንድ ታራሚ እዚህ ቁጭ ብሎ ቢያንስ በቀን 100 ብር ማግኘት ቢችል ቀደም እንላቸው ችግሮችን በተሻለ መጠን እየቀረፈን እንሄዳለን። ጽዳቱን ቢጠብቅና ያንን ያላረግናቸው ነገሮች አሉና እነዚህ ባጭር ጊዜ ውስጥ መንፈታቸው ስራዎች ናቸው። ሌላ ግን በሚዲየም ታይም የምንፈታቸው ስራዎች አሉ። በሚዲየም ታይም ከምንፈታቸው ስራዎችና እናንተም ልታግዙን ከሚገባው ነገር አንዱ በጀት ነው። ቀለብ ታራሚ ስታንዳርድ አለው በኢትዮጵያ ደረጃ። ኦፍ ኮርስ ግን በየክልሉ የተለያየ ያለ ነገር አለ። በጀታችን 41 ብር ከ70 ሳንቲም እንዲሆን 2013 ላይ እናጸደቅነው። 2013 ላይ የክልሉ ለምሳሌ ብንል ማለት ነው። አሁን ኦልሞስት 3 አመት በዚህ ሁኔታ ይዞ ሄዷል። መጀመሪያ 29 ብር ነው ሳምሲንግ ነበር ፎር ሎንግ 10 ታይምስ 10 ኢየርስ። አሁን ግን 41 ብር ከ70 ሳንቲም ሆኗል። አሁን አስጠንተናል። ቀጣይ ላይ ለሚመለከተው መንግስት አካል አቅርበን እናጸድቅ ይሆናል። እዛ ላይ ያው ድጋፋችሁን እንድታረጉልን እንፈልጋለን። ሌላው ግን በአብዛኛው ተቋማት በጋራ መንሰራቸው ስራዎች ናቸው። ለምሳሌ ውሃን በተመለከተ አቶ ዲኒ ብዙ ጊዜ ያግዘናል፣ በሮቶ በመናምን ያግዘናል። ግን በቂ አይደለም። አሁን ምንላችሁ ዲቴል ችግሮች ለመፍታት በቂ አይደለም። የጉርጓድ ውሃ ቀይ መስቀል ነው የሚያግዘን። እኛ ጉርጓድ ውሃ አውጥተን አመንጭተን አብኮ ያናህል የሚሆን በጀት የለንም። ግን ቀይ መስቀሎች ያግዙናል። ቀይ መስቀል ሲያግዘን ደግሞ አኮርዲንግሊ ነው የሚያግዘን፣ ሲፈቅድ ነው። አሁን ይሄ ዝም ብሎ ያልተፈቀደ ውሃ እንድንጠቀም አይፈቅድም። ቢኮዝ ኦፍ በሱ እንትን ስለሚሆን ማለት ነውና በሶስት ቅርቃሮች አሉ ማለት ነው። ቅርቃሮች አሉ። እነዚህን ቅርቃሮች በጋራ ከተቋማት ጋር መፈታበት ሚስ መፍጠር ያስፈልጋል። ቅድም የተነሳው መሰረታዊ ፍላጎቶች ውስጥ አሉ። ለምሳሌ ጤና፣ ምግብ፣ ውሃ፣ ፍራሽ እነዚህ የሚባሉት በአብዛኛው ለፕሪዝን ኮሚሽን ዌሬቨር ኢን ኢትዮጵያ ኢቭን ኤቭሪዌር መንግስት በጀት አሎኬቶች አድርጎላቸዋለን። በተለያየ በኢንጂኦ በምናምን የምንደገፈው ያንን ሞባላይዝ የማድረግ ስራ ይፈልጋል። ለምሳሌ ቅድም እህቴ
فريان دانا ساشو كرونيك خيزي اللبا شون سووش موت عادي فلقال عدمين ماريك فلقال عدمين ستاريك تبقى ماكو مفلقال سو قلوني متاوي سو بالبوليتيكال كرايمي متوناجو بشبري متوناجو سو وطام النسونم بلونم بالانس عرقو ميدي فلقال مانو የእስራት ቅጣት የሚፈጸመው ለዚሁ ዓላማ በተደራጀ ተቋም ወይም ማረሚያ ቤት ሲሆን የቅጣቱ አፈጻጸም ሰማዊ መብትን ባከበረ ዝቅተኛ ለመኖር አስፈላጊ የሆኑ ነገሮችን ወይም መሰረታዊ ፍላጎቶችን በማሟላት ደህንነቱ በተጠበቀ ቦታ መሆን አለበት። ታራሚዎች በቆይታቸውም ታርመውና ታንጸው አምራጭ ህግ አክባሪና ሰላማዊ ዜጎች ሆነው ወደ ህብረተሰቡ እንዲቀላቀሉ ማድረግም ዓላማ አለው። ታራሚዎችም በቀላልና ጽኑ እስራት ጤናማውን ከመምተኛው በመለየት ሊሆን ይገባል። በማረሚያ ቤቱ ውስጥም በቂ መዛውሪያ የሰውነት እንቅስቃሴ ማድረጊያ የመተኛ መታጠቢያ የመጸዳጃ ንብረት የማስቀመጫ ቦታ ሊኖራቸው ይገባል። ይሁንና ባሬ ክልል ማረሚያ ቤት ኮሚሽን ያለው ነባራዊ ሁኔታ ከዚህ በተቃራኒ መሆኑን ያሬ ክልል ምክር ቤት ቋሚ ኮሚቴው በመስክ መልከታው ተመልክቷል። በዚህም ቋሚ ኮሚቴው በማረሚያ ቤቱ የሚስተዋሉ ችግሮችን ለመቅረፍ ያስችላሉ ያላቸውን የአጭር ጊዜ መካከለኛና የረጅም ጊዜ አቅጣጫዎችን አስቀምጧል። በተለይም የማረሚያ ቤቱን ችግር በዘላቂነት ለመቅረፍ በረጅም ጊዜ እቅድ ውስጥ አዲስ ማረሚያ ቤት መገንባት እንደሚያስፈልግም አሳስቧል። ምክር ቤቱም የማረሚያ ቤቱን ዙሪያ መለስ ችግሮች በዘላቂነት ለመፍታት የሚደረገውን ጥረት ለመደገፍ አስፈላጊውን ድጋፍ እንደሚያደርግ ገልጿል። ከውሃ አቅርቦት ከጤናና ከነጻነት ጋር ተያይዞ የሚስተዋሉ ችግሮችን ለመቅረፍ በሚደረገው ጥረት ውስጥም ጉዳዩ የሚመለከታቸው የመንግስት ሴክተር መስሪያ ቤቶች ተገቢውን ድጋፍ ማድረግ እንዳለባቸው የምክር ቤቱ ቋሚ ኮሚቴ አቅጣጫ አስቀምጧል። 2010 ላይ የክልላችን ዋና ኦዲተር መስሪያ ቤት የክዋኔ ኦዲት አድርጎ ነበርና ያንን መነሻ በማድረግ 2013 ላይም እንደገና ክዋኔ ኦዲት በተደረገበት ጊዜ ምንም ማሻሻያዎች ስላልነበሩ ያንን እንደ ምክር ቤት ተጠሪ የሆነ ተቋም ነው ለኛ የኦዲት ሪፖርት ማለት ነው ያንን መነሻ አድርገን ፕላስ ደግሞ ባለፈው አመት 2016 ላይ መጋቢት ወር ላይ የኢትዮጵያ ሰብአዊ መብት ኮሚሽን እዚ መጥቶ ያሉትን ነገሮች ኢንቨስቲጌት አድርጎ የኦሮሚያና ሐረሪ ችግሮችን ፍንትው አድርጎ ያስቀመጠበት አቋሞች ስላሉ ያንን ሪፖርቶች መነሻ በማድረግ ነው ይሄንን ኮሚሽን መተን ማየት አለብን ያለውን ችግር አይተን እኛ እንደ ምክር ቤት ደግሞ ያሉትን ችግሮች ወስደን ችግሩን መቅረፍ አለብን በሚል ነው አመጣጣችን እና የመጣ ነው። ባለድርሻ አካላትንም በዛው መሰረት ጥሪ አቅርበን እነሱም ከኛ ጋር ሆነው ችግሮቹን ለመፍታት እንዲመች በማሰብ ነው እነሱንም ኢንቫይት አድርገን የመጣ ነው። ስለዚህ በቀድሚያ በቋሚ ኮሚቴው ስም ጥሪያችንን አክብራችሁ የመጣችሁ የባለድርሻ አካላትን ለማመስገን ፈልጋለሁ በቋሚ ኮሚቴው ስር። ሌላ ለማለትም ፈልገው ነገር ያው አዩብ ነካክቶታል ቀደም ያላቸው ነገሮች አሉ። እኔ አጠር ያሉ ነገሮች ስፔሻሊ በኮሚሽኑ አቋም የሚፈቱትን እንደ ፊድባክ ለመስጠት ፈልጋለሁኝ ማለት ነው። ይሄ ምንድነው ቀላል የሆነና በራሳቸው አቋም ብትፈቱት ባጭር ጊዜ የሚፈታ ብዬ ማስቀመጠው ምንድነው ስፔሻሊ ሴቶቹን ሙቭ አድርገናል የተሻለ ሰርቪስ እንዲያገኙ አድርገናል ከነበሩበት አቋም። እኔ 2014 መጥቼ ቪዚት አድርጌያለሁኝ ከቋሚ ኮሚቴው ጋራ ማለት ነውና ከነበረበት ሁኔታ ላይ ትንሽ መሻሻያዎች አሉ። አሁንም ግን እንደ በደንብ ደንባቹ መሰረትም በኮሚሽኑ አዋጅ መሰረትም የጎብኚዎችና ጠያቂዎች ማስተናገጃ ሲስተም የራሱን የቻለ ሲስተም አለውና ሴቶቹ ጋር ቀደም ኮሚሽነሩን ስትገልጽ ነበር ኻሊድ እዛች ጋር የሴቶቹን የጎብኚዎችና ጠያቂዎች ቦታ መዘጋጀት መቻል አለበት ይሄን ባጭር ጊዜ ብታስተካክሉ የሚለውን ነገር እንደ ፊድባክ ለማስቀመጥ ፈልጋለሁ። ሌላ የዲሲፕሊን ስፔሻሊ ዲሲፕሊን የሚያጠፉ ታራሚዎች አሉና ከነሱ ጋር አያይዘው ያሉትን የሚወሰዱ ዲሲፕሊን ማሻሻያ ትምህርቶችም እርምጃዎችም መጠናከር መቻል አለባቸው። የሚከድበት አግባብም ክሊርሊ መከድ መቻል አለበት። ሌላው እስረኞች ጋር ያለው ታራሚዎች ጋር ያለው ነገር ያቤቱታ አቀራረብ ሲስተም አብሶሉትሊ እንደሌለ ታዝበናል ማለት ነው። ይሄ ደግሞ ሲስተሙ መጠናከር መቻል አለበት። በርግጥ ኮሚቴዎቹ እንዳለ ኢንፎርማሊ እኛ ኢንተርቪው ስናደርግ የደረስንበት ነገር አለ ሪፖርቱም ላይ በዛ ልክ ነው የተቀመጠው። ግን ኦሮሚያም ላይ ሐረሪም ላይ ያለው ችግር ምንድነው እነዚህ ታራሚዎች በቃ ቅሬታና አቤቱታ የሚያሰሙበት ክሊር የሆነ ነገር የለም። ይሄ ደግሞ መሰማት መቻል መታረም መቻል አለበት። ችግሮች ካሉ ከስር ከስር
መፈታ ስላለባቸው ይሄ ነገር መስተካከል አለበት ቀላልም ስለሆነ ነው እኔ እንደ ግብረመልስ እዚህ ጋር ቁጭ ብዬ የምናገረው ግን ያሉ ሌሎች ጉዳዮችን ባጭር ጊዜ በረጅም ጊዜ የሚፈቱትንም በዛው ልክ እናንተ ይዛችሁ መሄድ መቻል አለባችሁ የሚለውን ነገር ለማስቀመጥ ፈልጋለሁ ይሄ ቤት ማረሚያ ቤት ቅድም እስር ቤት ከእስር ቤት ወደ ማረሚያ ቤት መሸጋገር አለበት በ1960 ኃይለስላሴ የሰሩት ኃይለስላሴ ጊዜ የተሰራ እሳቸው የሰሩት ማረሚያ ቤት ነው ዛሬም እዛው ጋር ያለው ምንም ለውጥ የለም ሌላ ሁሉ ቦታ በየከተማው ከኛ ከሐረር ትንሽ ታሪክ ያላቸው ትናንት የተቋቋሙ ከተሞች ራሱ በጣም ምርጥ ማረሚያ ቤት እየሰሩ ነው ያሉት እኛ 1960 ኃይለስላሴ መቶ አሁን ተነስቶ መቶ ቢያዩት ራሱ በጣም ነው የሚገርሙት ምክንያቱም በጣም አያያዛችን በጣም ችግር አለበት እውነት ለመናገር ማለት ነው ስለዚህ ፍርድ ቤትም በገንዘብ ቶሎ ቅድም አዩብ ያለውም ጥሩ ሀሳብ ነው በገንዘብ የሚቀየሩ ፍርዶችን በገንዘብ እየቀየሩ እዚህ ዝም ብሎ ማጨናነቅ አይደለም ለአጭር ጊዜ እያልኩ ነው የሁላ ለአጭር ጊዜ መፍትሄዎችን እያወራን ያለ ነው ትልቁ የእኛ ስራ እንደ ምክር ቤት እንደ ብልጽግና ፓርቲ እንደ ሀገር እንደ መንግስት ምሰራው ነገር ትልቁ ስራ የኢኮኖሚ ብልጽግና ማረጋገጥ የማህበራዊ ብልጽግና ማረጋገጥ እንላለን አይደል የሰው ልጅ ክብር የግለሰብ አንድ ሰው ልጅ ክብር ካልተረጋገጠ ምን ዋጋ የለውም ምንሰራውም ያደ ማህበራዊ ብልጽግና ኢኮኖሚ ብልጽግና ስለ የሰው ልጅ ክብርን እያስከበርን ሰባዊ ለና ነው እናረጋግጠው መጨረሻ ላይ ሰባዊነት እያከበርን የሰው ልጅ ሰው መሆኑ ብቻ እንዲከብር በክብር አያያዙ ክብር ያለው አያያዝ እስረኛ ነው ሰው የገደለ ይሁን ልንይዘው አያያዛችን ሰብአዊ መብትን የጠበቀ መሆን አለበት የፈለገውም ሰው የገደለ ቢሆን ማለት ነው እኛ እንደ ክልልም እንደ ሀገርም ሁሉም እንሰራቸው ስራ የሰው ልጅን ክብር የሰው ልጅን ሰብአዊ ልዕልና ማረጋገጥ ነው ፋይናል ግቡ ማለት ነው ሁሉም የሚሰራው ስራ እናንተም በዛ መልኩ ማሰብ አለብን ሁላችንም የክልል አመራሮች ሰው ልጅ በቃ ሰው በመሆኑ ብቻ መከበር አለበት የምንሰራው ስራ ያንን የሰው ልጅ ከሰው በታች ትሪት የሚያደርግ ስራ መስራት በመታመን ያለብን እስረኛ ነው አለም አቀፍ ስታንዳርድ አለ ሀገራዊ ህጎች አሉ እኛም አንድ እስረኛ እንዴት መያያዝ እንዳለበት የፈለገው ስራ ይስራ ስለዚህ እነዚህ በአጭር ጊዜ ያሉትን ችግሮች ሁላችንም ተረባርብን መፍታት አለብን እኛም በቀጣይ የምንከታተለዋለን ያለውን ችግር በየጊዜው እየተፈታ መሄዱን እናያለን የአስተዳደሮችም እንደዛው መስራት አለባቸው የራሳቸውን ኃላፊነት መውጣት አለባቸው የሐረሪ ክልል ማረሚያ ቤት ኮሚሽን የኦሮሚያ ማረሚያ ቤት ኮሚሽን የእናንተ ኃላፊነታችሁ ተወጣችሁ የሚጠበቅባችሁ ይሄ ችግር ከዚህ ችግር የምንወጣበትን መንገድ የሚጠበቅባችሁን ኃላፊነት መውጣት አለባችሁ ከበጀት ጋር በተያያዘ ያው እኛ አሁን ሪፖርት እናደርጋለን ለክልሉ ፕሬዚደንትም ሪፖርት እናደርጋለን አሁን እዚህ ያለውን ነገር ያየነውን ነገር ከበጀት ጋር ያለው ችግር የክልሉ መንግስት በአጭር ጊዜ የበጀት ችግሩ እንዲፈታ ለፕሬዚዳንቱ እናሳውቃል 41 ብር ሰው መኖር አይችልም ማለት በ41 ብር ቅድም ያልኩትን የሰብአዊ ክብርን የሚያሳንስ ነገር ነው ሰው በ41 ብር ዛሬ ይኖር ማለት በጣም አስቸጋሪ ነው ሰው የክልሉ ፕሬዚዳንትም ሌሎች አካላትም ችግሩን ትኩረት ሰጥተውት በጀቱ በአጭር ጊዜ እንዲፈታ ጠቅላይ አቃቤ ህግ ፕሮፖዛል ጥናት ሰርቶ ያቀረበው ያለ ይመስለኛል እሱ ነገር ቶሎ መፍትሄ እንዲያገኝ አይደል አቅርባችኋል አይደል እሱ ነገር ቶሎ መፍትሄ እንዲያገኝ እኛ እናገራለን ማለት ነው ከፕሬዚዳንቱ ጋርም ከምንም ጋር እነዚህ ችግሮችን ቶሎ እንዲፈታ የምንችለውን ጥረት እናደርጋለን ዘላቂ መፍትሄ ከዚህ ግቢ መውጣት ነው የሚሆነው ዘላቂ መፍትሄ ከዚህ ግቢ ወጥቶ ሌላ ዘመናዊ ሌሎች ክልሎች የሰሩት አይነት ዘመናዊ ማረሚያ ቤት መስራት ከ
كزي أكابي وتو ليلا زمناوي بنياك زي سكي تسرع يبال بعزي وي هون ينياك الليل بزو سيكتروش يتشارو نقرو تشارو بتلايو سيكتروش إيه سيكتر جند كي مرمى بيت قد داكين بتعمي هو دكنا بيت سيكترنو بزو مشا شارو تشارو نقرو بريلا سيكتر لاي ترو كليلوش كليلوش يتشارو ترو نيتاو تشارو بزي مرمى بيت ጉዳይን በጣም ወዳቅ ነኝ መጨረሻው ወዳቅ ነኝ ስለዚህ ዘመናዊ ማሪያ ቤት መስራት ነው ዘላቂ መፍትሄ የሚሆነው እሱን ደግሞ ከክልሉ መንግስት ጋር ከሌሎች አካሎች ጋር እና ኦሬዲ እቅድ ይዘናል እዚህ ሳንመጣ ሳንጎበኝ እቅድ ይዘን ነው የመጣነው ከምስራቅ ኦሮሚያ ዞን ጋር እናገራለን ከዞን አምራሮች ጋር ከጨፌ ኦሮሚያ አፈጉባኤዎች ጋር ቀጠሮ ይዘን እንገናኛለን ከነሱ ጋር ፕሮግራም አድርገናል ሄደን እናገራለን ከነሱ ጋር የዚህ ማድረግ ችግር እንዲፈታ ማለት ምክንያቱም ያለው ችግር አሳሳቢ ስለሆነ አሳሳቢ ኮሩደት እኔ እንኳን እዚህ ውስጥ መኖር ገብቶ መጎብኘት ራሱ በሽታ ነው መጎብኘት እንኳን መኖር አሳፋሪ ኮሩደት እውነት ለመናገር ማለት ነው ስለዚህ ከማንም ጋር ችግር እንዲፈታ ከማንም ጋር እንሰራለን ማለት ነው። ቅድም ማን ነበር ያለው? የኦሮሚያ ምክር ቤት አመራሮችም እና ቋሚ ኮሚቴዎች መጥተው እንዲጎበኙት ሱንም እንሞክራል። መጥተው ይጎበኙት ይሁት ባይናችሁ። ስለዚህ በጋራ ቢፈታውም በጋራ በግል እንደ ክልል መፍታት ያለብን ደግሞ በግል እንዲፈታ እናደርጋለን። ማለት ነው እዛ ላይ ለመስራት እንሞክራለን ዘላቂ መፍትሄ እሱ ነው የሚሆነው ዘመናዊ የሆነ ስታንዳርዱን የጠበቀ ማረሚያ ቤት መስራት የልማት ስራችን አካል ነው ማረሚያ ቤቱ መስራት የልማት ስራችን አካል ነው ማህበራዊ ብልጽግና እናረጋግጠው እንደዚህ አይነት ስራዎች መስራት ዝም ብሎ ቅንጦት አድርገን አይደለም ማየት ያለብን ማረሚያ ቤት መስራት ስለዚህ አይታወቅም ቅድም አቶ ጅብሪል ብሎ ነበር እኛ እኮ ልንገባበት እንችላለን አንድ ሰምቼ ነበር አንድ ሰው ነግሮኝ አቶ ከዛል የሚባሉ የሐረሪ ክልል ፕሬዝዳንት በ1992 አካባቢ እስከ 92 ፕሬዝዳንት ነበሩ የሐረሪ ክልል እና መተው የኢሰፓ ቀሽብር ወንጀለኛ እስረኞች ነበሩ እነሱ ሲጎበኛቸው መተው ጎበኛቸው ሲጎበኛቸው የቀሽብር እስረኞች ከዛልን ምክር ሰጡት አንድ ጓደኛ ነገረኝ ሲመክሩት ምን አሉት እኛ አላስም ነው እዚህ እንመጣለን ብለን ያኔ የደርግ ባለስልጣን ሆነን እዚህ እንገባለን ብለን አላስም ነው እና አንተም ነገ አይታወቅምና ካሁን አስብት ማረሚያውን አሉት ብለው የክልል ፕሬዝዳንቱ ነው እንደዛ አሉት ወለት ለራሳችን እንኳን ካስብን እኮ ከዚህ ነገር መውጣት አለብን ለራሳችን እንኳን አስብ ስለዚህ ወደፊት ለዚህ ማረሚያ ቤት ያው እኛ ትኩረት እንዲያገኝ እናደርጋለን የበኩላችንን ኃላፊነት እንወጣለን ያሬ ክልል ምክር ቤት ቋሚ ኮሚቴ የማረሚያ ቤቱን ነባራዊ ሁኔታ በመገምገም ያሉበትን ችግሮች ለመቅረፍ የሄደበት ርቀት የሚበረታታ ነው። በተለይም ከታራሚዎች አያያዝ ጋር ተያይዞ ባለፉት 6 ዓመታት በኢትዮጵያ ሰብአዊ መብት ኮሚሽን በክልሉ ዋና ኦዲተር መስሪያ ቤት እና በተለያዩ አካላት የተደረጉ ግምገማዎችን እና ይፋ የተደረጉ ሪፖርቶችን መነሻ በማድረግ በመረጃ ላይ ተመስርቶ የተቋሙን ችግር በጥልቀት ለመረዳት ያደረገው ጥረት ሊበረታታ ይገባል። በቀጣይ ምክር ቤቱ በማረሚያ ቤቱ የሚስተዋሉ ችግሮችን በመገምገም ረገድ ያሳየውን ቁርጠኛ አቋም መፍትሄናቸው ብሎ ያስቀመጣቸውን አቅጣጫዎች ተግባራዊ መድረጋቸውን በመከታተልና ድጋፍ በማድረግ ሊደግም ይገባል።